ሰላም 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 በተለያየ ዓለም ክፍል የምትገኙ ኢትዮጵያውያን ኤርትራውያን ወገኖቼ እንዲሁም በእስራኤል የምትገኙ ፕሮግራሜን የምትከታተሉ አይሁድ ወገኖች እንደምን አላችሁ ደህና ናችሁ እግዚአብሔር ስሙ የተባረከ ይሁን እኔ በጣም ደህና ነኝ እናንተ እንዴት ናችሁ ብዙ ጊዜ ሆነን ተጠፋፋን አሁን የእንግሊዘኛ ፕሮግራም በማዘጋጀት በእንግሊዘኛ ቋንቋ በከፍተኛ ደረጃ ለማገልገል ጌታን ከፍተኛ ጥረት ያደረኩ ስለሆነ አማርኛውን ብዙም እንትን አላልኩትም ነገር ግን አሁን ያሰብኩት በእንግሊዘኛ የማዘጋጀውን ኮፒ በአማርኛ ማዘጋጀት ይኖርብኛል የሚል ሐሳብም ስላለኝ እናንተን ኢትዮጵያን ወገኖችን ይረዳል ብዬ የማምነውን ዛሬም አቀርብላችኋለሁ በዛሬው ፕሮግራማችን እግዚአብሔር ሼህ አህመድ ዲዳትን ለምን ነው የላጫቸው እንዴት ነው የላጫቸው እግዚአብሔር ይላጫል እንዴ ለምን እግዚአብሔር ይላጫል ወይ አዎ አህመድ ዲዳት ሼህ አህመድ ዲዳት በጣም የታወቁ መንፈስ ቅዱስን በመሳደብ መጽሐፍ ቅዱስን በማጣጣል ኢየሱስን በማጣጣልና የኢየሱስን ክብር እንደምናምንት በመቁጠር ታላቁ ነብያቸው ነብዩን መሐመድ ሰለላሁ ዐለይሂ ወሰለም ከፍ በማድረግ የሚታወቁ ሰው ነበሩ። እግዚአብሔርን ለብዙ ጊዜ ተሳደቡ በእግዚአብሔር ቃል ላይ ብዙ ነገር አደረጉ። መጨረሻቸው እድል ፈንታቸው ምን ሆነ የሚለው ጠቃሚ ጥያቄ ሳይሆን አይቀርም። ዛሬ ወደ ሼህ አህመድ ዲዳት ሂደን የሳቸውን ፕሮግራም ይህ ዛሬ ያዘጋጀውላችሁ ትናንት ካዘጋጀሁት ከእንግሊዘኛው ፕሮግራም ይሄ 2081 ሰው የተመለከተው ይሄ አይደለም ይሄ መጀመሪያ ያዘጋጀሁት ነው ይሄ ነው ኖ ይሄ አይደለም ኦኬ ሌት ሚ ሲ ይሄ ማለት ነው ሸብድ መሐመድ ዲዳት እግዚአብሔር ሸባረጋቸው ወይም ደግሞ ተወረጋ አቆማረጋ ያው ትናንትና ማታ ወደ መጨረሻ ነው እንትን ያረኩት ቅዳሜና እሁድ ነው ብዙ ሰው ነው ግን 1384 ሰው ተመልክቶታል ብዙም እየተወያየበት ይገኛል በትናንትናው ለት አህመድ ዲዳትን እግዚአብሔር እንዴት ላጫቸው በሚል ለብዙዎች ተመልካቾች አቅርቤ ነበር ይዛን ትርጉም ለእናንተ አቀርብላችኋለሁ ሼር እንድታረጉ በሳውዲ በኩዌት በባህሬን በተለያየ ቦታ ያላችሁ ኢትዮጵያን ወገኖቼ ይህን ጉዳይ በማምጣት ለሰዎች በማቅረብ ሼር እንድታረጉና ብዙዎችን እንድትጠሩ አደራ እንላለን ይው ሼህ አህመድ ዲዳት ከመሞታቸው በፊት ያቀረቡት ከእግዚአብሔር ጋር ያደረጉትን ጦርነት እንመለከታለን ድል አደረጉ ወይ ዋላ እናየዋለን እሺ እንመልከት ሼህ አህመድ ዲዳት ለምን ተላጩ እንዴት ተላጩ የሚል ወገኔ ጥያቄ ስላለው ይሄንን ጥያቄ መመለሱ አስፈላጊ ነው ብዬ ወደ እናንተ አቅርቤዋለሁ እዩ እናድምጥ it portrays God almighty as a barber you know barber people can okay it portrays God almighty is a barber ይህ የመጽሐፍ ቅዱስ ክፍል እግዚአብሔር ጸጉር ላጭ ወይም ደግሞ የጸጉር ከርካሚ እንደሆነ ይናገራል God almighty ሁሉን የሚችለውን አምላክ ጸጉር የሚላጭ ሰው ላጭ እንደሆነ ይናገራል you know barber people can hear barber ወደ ጸጉር ከንት ስትተዱ ጸጉራችሁ ምን ይሆናል ይቆረጣል ይቆረጣል It says here, the book of Isaiah. Book of Isaiah said, the prince of the prophets. ይህንም ደግሞ በመጽሐፈ ኢሳያስ ላይ የፕሮፌቶች ሁሉ ንጉስ ተብሎ በሚታወቀው ኢሳያስ ላይ እናገኘዋለን. He said the fifth gospel. እንዲያውም ክርስቲያኖች አምስተኛው ወንጌል አራት ወንጌል አለ አምስተኛው ወንጌል ይያሉት ክርስቲያኖች የሚጠሩት እንዲህ ይላል. Isaiah book of the fifth gospel. In the same day በዛም ቀን the Lord will shave with a hired razor እግዚአብሔርን በተዋሰው መላጭ ጸጉሩን ይቆርጣል ይላል
ኢሳይያስ 20:7-20 ላይ The Lord is God. Lord ማለት እግዚአብሔር ማለት ነው. Will shave with a hired razor. الله اكبر الله اكبر بني ريزر انت ملكوت ملاጫውን ملاጫው እግዚአብሔር ይናወጣና ኦ ራጨ ራስ ከርካሚው እግዚአብሔር ጸጉር ከርካሚ ነው وحجام هلا هاي ريزر سونيسا they didn't have safety razor ቺንተውሶ እግዚአብሔር ቺንተውሶ እቺን ملاጫዋን ተውሶ እቺን ملاጫ ተውሶ መላጫ ተውሶ ይላጫል እግዚአብሔር ይላጫል መጽሐፉ እንደዛ ነው የሚለው መጽሐፉ እንደዛ ነው የሚለው ይላጫል ሃይ ድሬዘር ዘ ካትሮ ዊ ኮል देम ካትሮትስ ወርክ ዊ ዶስ ፍሮም ቢዮንድ ዘ ሪቨር ዊ ዘ ኪንግ ኦፍ አሲሪያ ዘ ሄድ ኤንድ ዘ ሄር ኦፍ ዘ ሌግስ ሂ ዊል ራሱንም ይላጫዋል በአሲያ አሲሪያ በአሶሪያ ንጉስ በነሱት እጅ አንድ በተዋሰው ራሱን ይላጫዋል ሀ shave your head and the hair of your legs it doesn't say how high ጥልቅ እንደሚላጭ ባይናገርም እግሩንም ይላጫል ይላል እግዚአብሔር you tell that to your barber today you know to shave he said don't you know about imat or vit or whatever god has You know, even when man, you see these adverts every day. God Almighty, he takes this and he's going to shave people's legs, hair on the legs. አሁን እንደዚህ ነው የምትሉ እናንተ ክርስቲያኖች እናንተ አይሁዶች እግዚአብሔር ሁሉን የሚችል አምላክ ምላጭ ወስዶ የሰው ንግርና የራስን ጸጉር እና ምላጭ ይላጫል ለምትሉ ምን አይነቶች ናችሁ እናንተ ክርስቲያኖች What are you trying to do to God, ያኺ? ያኺ ወንድሜ ባረበኛ ወንድሜ ማለት ነው ወንድሜ ምንድነው ሱብሃንአላህ ታውቃላችሁ እስላሞችን ጸሎት በቀን ስንት ጊዜ ነው 33 ጊዜ ሱብሃንአላህ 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 አላሁ አክበር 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 ሰላሳ ሶስት ጊዜ ማቆሚያ የለም ማቆሜልን እናሱን እንዳት መስሏቸው ይላል ጌታ ኢየሱስ በመለፍለፋቸውና በመቀባጠራቸው ምክንያት የተሰሙ ይመስላቸዋል እንደነሱ ግብዞች እንዳት ሆኑ ቃልን አትደጋግሙ የሚያስፈልጋችሁትን ገና ሰዓት ለምኑ የሰማይ አባታችሁ ያውቃልና ይላል ማን አላህ ፈና አላህ ማን አላህ አንድ ተሳትክ ዙራ ሁሉን ዜሮ እንደገና ተጀምራለ ጌታ ኢየሱስ ጌታ ነው ኢየሱስ ጌታ ነው እስኪ ንየው መጽሐፉ ምንድነው የሚለው ኢሳይያስ 7 ኢሳይያስ 7 7 ኢሳይያስ አምጭልኝ እህቴ አምጭልኝ ባክሽ አምጣልኝ ኢሳይያስ 7 ኢሳይያስ ትንቢተ ኢሳይያስ ምዕራፍ 7 ላይ 20 ቁጥር 20 ላይ እግዚአብሔር እንዲህ ይላል ይላሉ የእስላም ተቀጣሪው በዛም ቀን እግዚአብሔር ከወንዙ ማዶ በተከራየው ምላጭ በአሰር ንጉስ የራሱንና የግሩን ጠጉር ይላጫዋል ምላጩን ጥሙን ደግሞ ይበላል በዛን ቀን እንዲህ ይሆናል ሰው አንዲትን ጊደርን ሁለት በጎችን ያሳድጋል አንዲት ጊደርና ሁለት በጎች ያ ከሚሰጡትም ወተት ብዛት የተነሳ ቅቤ ይበላል በአገሪቱ መካከል የቀረ ሁሉ ቅቤና ማር ይበላል አቤት ኢየሱስ ጌታ ነው ቅቤና ማር ያበላናል በሰማያዊ ምግብ በሰማያዊ መና
እግዚአብሔር የእግዚአብሔር ልጅ ስለዚህ ይላጫል። መላጨት ማለት ምንድነው? በመጽሐፍ ቅዱስ መላጨት ማለት ምን ማለት ነው? መላጨት ማለት መዋረድን ነው የሚያሳየው። በመጽሐፍ ቅዱስ እግዚአብሔር ይላጫል ሲል ምንድነው የሚያረጋው? ያው የተዋረደ መሆኑን የውርደትን የመክሰርን ሁኔታ ነው የሚያሳየው። የመውረድ የመክሰር ባዶ የመሆን ቁጥር 15 ነው። ኦኬ ኢዮብም ተነሳ ቁጥር 20 ምዕራፍ 1 ቁጥር 20 መጎናጸፊያውንም ቀደደ ራሱንም ተላጨ በምድርም ላይ ተደፍቶ ሰገደ ወደቀ ተዋረደ ሁሉን ነገር አጣ ሁሉን ነገር ምንም ነገር የለም። እግዚአብሔር እንደውም ራስ አትላጭ ነው የሚለው። ራስን አትላጭ ራስን የሚላጭ እንደው ውርደት ነው። የተዋረደ ነው ራሱን የሚላጭ እግዚአብሔር በ አይሁድ እንቢባሉ ጊዜ በማን የላጫቸው? በባቢሎን ነው የላጫቸው። በአሶራውያን ነው የላጫቸው። በግብጽ ነው የግብጽ ባሮች ሆነው እንቢ ብለው ነው ወደ ግብጽ ነው ባሮች ሆነው እንዲኖሩ የተደረጉት። የራሳቸው የሚባል ነገር የለም። ተዋረዱ። ስለዚህ እግዚአብሔር ስለመላጨት አንድ ነገር ይላልና ያንን አመጣላችሁና እጨርሳለሁ። በተለያየ ቦታ አለ። አህመድ ዲዳት በማን እንዴት ለምን ተላጩ የሚል ፕሮግራም ነው። ኤርሚያስ እንዲህ ይላል፣ እስራኤላውያን ሊላጩ ነው። እግዚአብሔር ምን ሊላጫቸው ነው? ሊላጫቸው እምቢ ስላሉ አልሰማም ስላሉ ራሳቸው ሊላጫቸው ስለዋል። ራስ ሁሉ መላጣ ጢምም ሁሉ የተላጨ ነው እና በእጅ ሁሉ ላይ ክፋት ክትፋት በወገብም ላይ ማቅ አለና ይላል። ራሱን ምን ሆነ? የተላጨ ሌላ ኤርሚያስ መጽሐፈ ኤርሚያስ ምዕራፍ 48 ቁጥር 37 ላይ 48 ደግመን እናነባዋለን። ሰፋ አድርገን ቁጥር 30 በኮረብታ መስገጃ ላይ የሚሰዋውን ለአማልክት የሚያጥነውን ከሞአብ አጠፋለሁ ይላል እግዚአብሔር። ምንድን አጠፋለሁ አለ? እንዴት አድርጎ? ያተረፈው ትርፍ ጠፍቶበታልና ስለዚህ ልቤ ለሞአብ እንደ እምቢልታ ይጮሃል፣ ልቤም ለቄርሃረስ ሰዎች እንደ እምቢልታ ይጮሃል። ራስ ሁሉ መላጣ የጣዖት ሰውተው አልሰሙም ሲሉ እግዚአብሔር ምን አረጋቸው? ራስ ሁሉ መላጣ ጢምም ሁሉ የተላጨ ነውና በእጅ ሁሉ ላይ ክትፋትን በወገብም ላይ ማቅ አለና ሞአብ እንደማይወድቅ ዕቃ እንደማይወደድ ዕቃ ሰብሬዋለሁና በሞአብ ሰገነት ሁሉ ላይ በአደባባይ ላይ ሁሉ በሁሉም ቦታ ለቅሶ አለ ይላል እግዚአብሔር። ምን ስለሆነ? ስለተላጨ። እንዴት ተገለበጠች? ዋው! በእፍረትም የተነሳ የሞአብ ጀርባም እንዴት መለሰ ብላችሁ አለቅሱ ለሞአብ እያለ እግዚአብሔር ከኤርሚያስ 48 35 እስከ 40 ያለውን አንብቡት። እግዚአብሔር ለሞአብ ያዝናል። ተላጭተዋልና፣ ባዶ ሆነዋልና፣ ከስረዋልና፣ ጠፍተዋልና። ታዲያ እኒህ ሰውዬ ወደ ዋናው ትምህርታችን ስነድ እግዚአብሔር ይራጫል እያቸው አያቸው። አይናቸው ቁልጭልጭ ተላጭተው፣ አይናቸውን ላጫቸው፣ አፋቸውን ላጫቸው፣ ራሳቸውን ላጫቸው፣ እግራቸውን ላጫቸው። አይቆሙም። አፋቸው ተላጭቷል። ለዘጠኝ ዓመት ባልጋ ላይ ወድቀው። ይሄ ነው አጫፋሪያቸው ዛኪር ናይክ ያጫፍሪ ይደግፋቸዋል። ሂዶ ፎቶ እየተነሳ
አብሮንትን ያስተማራቸው ያስተማሩት ስለሆነ ሄዶ እየተነሳ እሳቸው ግን አይናገሩም። ኮሌጅ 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 9 አመት መንፈስ ቅዱስን ተሳደቡ። የሳውዲን ገንዘብ ዘርፈው ዘርፈው የኩዌትን ገንዘብ ዘርፈው ዘርፈው የባህሬንን ገንዘብ ዘርፈው ዘርፈው የዩናይትድ አረብ ኤምሬትን ገንዘብ ዘርፈው ዘርፈው በዛም ደሞዛቸውን ከተቀበሉ በኋላ የሰራዊት ጌታ እግዚአብሔር በክፉ መላጫ በትልቅ ምላጭ ላጫቸው። ራሳቸው ተላጨ ማሰብ አይችልም። ራሳቸው ተላጭቷል ማሰብ አይችልም። አፋቸው ተላጨ መናገር አይችልም። እግራቸውን ታች ወርዶ ላጨ መራመድ አይችልም። ስለዚህ 9 አመት ወድቀው ተሰቃይተው ሞቱ። የውርደትን የውሻን ሞት ሞቱ። እናንተ ሙስሊሞች በእግዚአብሔር ላይ አፋችሁን የምትከፍቱ በኢየሱስ ላይ አፋችሁን የምትከፍቱ አቁሙ። ይልቅስ ማህሪ ነውና ወደ እርሱ ተመለሱ። ይቅርታን የሚሰጥ የይቅርታ አምላክ ነውና በጌታችን በኢየሱስ ክርስቶስ በማመን ሁነተኛውን አምላክ በመከተል ሙሐመድን በመካድ አላህን በመካድ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሱን በመካድ አላህን በመካድ የሰራዊት ጌታ እግዚአብሔርን አብን ወልድ መንፈስ ቅዱስን በማመንና በመቀበል ወደ ዘላለም መንግስት እንድትመጡ እንጠራችኋለን። ኢየሱስ ቅዱስ ነው። በርሱ ዘንድ እርክስና የለም። ሙሐመድ ራሱ እንዴት እንደላጨው በሚቀጥለው ፕሮግራማችን ኢየሱስ እንዴት አርጎ ነው ነብዩ መሐመድን የላጫቸው ሚል ፕሮግራም አዘጋጅተን እንመለከታለን አማሟታቸው። ምክንያቱም በኢየሱስ ክርስቶስ ላይ እጁን የሚያነሳ ሁሉ ይወድቃል፣ ክንዱን የሚያነሳ ሁሉ ይደቃል። ኢየሱስ ጌታችን አምላካችን አባታችን ኢየሱስ ፍቅር ነው፣ ደግሞ መሳት ነው። ኢየሱስ ክርስቶስ ፍቅር ነው፣ መድኃኒት ነው፣ ፈዋሽ ነው፣ አታጋሽ ነው፣ ቸር ነው፣ በጎ ነው፣ ርሁ ነው። ይህ ሁሉ የሱ ነገር ደግሞ ታጋሽም ነው። መጨረሻ ግን ምንድን ነው? እሳት ነው። ስለዚህ በነቢዩ መሐመድ በእግዚአብሔር ላይ አፋቸውን የከፈቱ ሁሉ አፋቸው ይዘጋል። በኢየሱስ ላይ አፉን የሚከፍት ሁሉ ይዘጋል። ስለዚህ ንስሐ መግባት፣ ወደ ጌታ መምጣት፣ በኢየሱስ ክርስቶስ ማመንና በእሱ መደገፍ ለእናንተ ክብር ነው፣ የዘላለም ደስታችሁ ነው፣ የዘላለም ተስፋችሁ ነው። ስለዚህ እስልምናንና አላህን ክዳችሁ ወደ ኢየሱስ ክርስቶስ ወደ ዘላለም ንጉስ ወደ ነገስታት ንጉስ እንድትመጡ ወንድማዊ ጥሪዬን አቀርብላችኋለሁ። ኢየሱስ የዘላለም ንጉስ ነው። ሙሐመድ ሐሰተኛ ነብይ ነው። የልጁን ሚስት ቀምቶ ያገባ የልጁን ሚስት ኦ ኖ የልጁን ሚስት ያ ምክንያቱም ይሄንን ፕሮግራም ማዘጋጀት የጀመርኩት አሁን ብዙ ጊዜ ነው። ሰዎች የመጡ ሙስሊሞች ምንድነው ፍትህን ማታሳየን? የታባውነ ነው የታባህና ተጠፋለ እና አስተማሪዎቻችን እንዴት አረጋለ? በአስተማሪዎቻችን ላይ ምንም ታረጋለ? እናጠፋለን ሲሉ አራኔ ፍትህን ማልደብቅም እንዴ? ታውቃላችሁ ስንት በዩቲዩብ ላይ አይደለ እንዴ ኖርኩትኝ እድሜን ሁሉ? ምን ወኛ ነው መሐመድን እንኳን መሐመዱን አምኖ ያልተደበቀ ኢየሱስን አምኖ ምንድነው? ኢየሱስ የሚያሳፍራሉ እንዴ? ባክሽ ታይ ታይ ባክሽ እንዴ ኢየሱስ ክርስቶስ ታ እዩኝ ነው የሚያሰኘው እንጂ ደግሞ ምን የሚያሳፍራሉ? የነገስታት ንጉስ ጌቶች ጌታ። ስለዚህ ወጣሁኝ። ፊቴን ታያላችሁ። እንደውም በለንደን አደባባይ፣ በኢየሩሳሌም፣ በጀርመን፣ በፈረንሳይ፣ በኢትዮጵያ በተለያየ ሀገር ታዩኛላችሁ። በዋሽንግተን ዲሲ የወጣው ነው የምሰብከው በአደባባይ ኢየሱስን ማወጀው። አላህ ውሸታም እንደሆነ እግዚአብሔር እውነተኛ እንደሆነ ነብዩ መሐመድ የውሸት አምላክ የውሸት አጭበርባሪ እንደነበሩና
በኢየሱስ ጋር ኢየሱስ ጋር በምንም አይነት በምንም በምንም ያገናኛቸው የለም። ስለዚህ ኢሳ ነው ነብዩ ኢሳ ነው የሚሉ ውሸታቸው ነው አውቁት። ኢየሱስን ሙስሊም አንድ ሙስሊም አውቀው። ስለዚህ ለማወቅ ከፈለጋችሁ አለው አለን እናስተምራለን አለን ኑ ወደ ክርስቶስ። ጌታ ኢየሱስ ጌታ ነው። በሌላ ፕሮግራም እስክንገናኝ የእግዚአብሔር አፍቅር የጌታ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ህብረት እና አንድነት ከእናንተ ጋር ይሁን።